የጠቅላይ ሚኒስትር ጽፈት ቤት በሸገር ከተማ ፉሪ ክፍለ ከተማ የክረምት በጎፍ ቃር አገልግሎትና የችግኝ ምርሃ ግብር ማካሄዷል ሀያን ተጠሪ ተቋማትን የያዘው የጠቅላይ ሚኒስትር ጽፈት ቤት በምርሃ ግብሩ አስር የአቅመ ደካሞች ቤት እድሳት የትምህርት ቤት እድሳትና የችግኝ ተከላ 24 ሚሊዮን ብር ወጪ በማድረግ አካሄዷል የጠቅላይ ሚኒስትር የደህንነት አማካሪም የተለያዩ ሀሳቦችን በእለቱም አንስተዋል እዚህ ላይ ተጨማሪ መረጃዎችን ሊያደርሰን ባልደረባችን ዘመን በየነ እዚህ ስቱዲዮ ተገኝተዋል እንደምን እግዚአብሔር መስገን እስኪ ምን ጉዳዮች ነበሩ ጠቅላላ ገብታ ደርሰን እሺ ጥሩ እንግዲህ ያው ዛሬ ጠቅላይ ሚኒስትር ጽፈት ቤትና ተጠሪ ተቋማት 21 የሚደርሱ ተቋማት ነው በሸገር ከተማ ፉሪ ክፍለ ከተማ የተለያዩ የበጎ ፍቃድ አገልግሎቶችን እንደዚሁም ደግሞ የችግኝ ተከላ መርሃ ግብር ያካሄዱት እንግዲህ እንደሚታወቀው በዚህ ክረምት ወር በተለይ ትኩረት ተደርጎ የበጎ ፍቃድ አገልግሎት ላይ እየተሰራ ይገኛል በዚህ ፍቃድ አገልግሎት የአቅመደካሞችን ቤት ማደስ በተለይ ደግሞ በዚህ አመት አሁን በዚህ ክረምት የተጀመረው ትምህርት ቤቶች እድሳት ላይ በሰፊው ትኩረት ተደርጎ እየተሰራ ይገኛል እንግዲህ በዚህ መሰረት የጠቅላይ ሚኒስትር ጽፈት ቤት ከሶስት አመት በፊት ጀምሮ እንደዚሁ ክረምቱን እየጠበቀ በተለያዩ ከተሞች እየተዘዋወረ ከአዲስ አበባ ውጭም በክፍለ ሀገራትም ጭምር እየተዘዋዘረ የተለያዩ የበጎ ፍቃድ አገልግሎቶችን እየሰጠ ይገኛል በዛሬ ሁለትም እንግዲህ ይህንን ፕሮግራም በመርሃ ግብር በማስቀጠል በሸገር ከተማ ፍሩይ ክፍለ ከተማ አስር የሚሆኑ የአቅመ ደካሞች ደካሞችን ቤት እድሳት አድርጓል እንደዚሁም ደግሞ አንድ ትምህርት ቤት ላይ እንደዚሁ የትምህርት ቤት እድሳት አድርጓል የአቅመ ደካሞቹን ቤት ተመልክተናቸዋል እኛም አቅመ ደካሞቹን ማነጋግረን ነበረ ና በጣም ተቸግረው ይኖሩ እንደነበረ ነው የገለጹት በተለይ ጣራቸው ተቀዶ ግድግዳው ወደ መፍረሱ አድልቶ ብዙዎቹ በብርድ በዝናብ እንደ እንደነበረ ነው የገለጹት እናም ይህ ነገር በዚህ ሰዓት መድረሱ በጣም ን የገለጹት እንደዚሁም ተጠሪ ተቋማቱም የጠቅላይ ሚኒስትር ጽፈት ቤት ባልደረቦችም ሰራተኞችም በዚህ አገልግሎት ላይ በመሳተፋቸው እጅግ ደስተኛ መሆናቸውን የገለጹት የተመለከትነው አንደኛ ደረጃ ትምህርት ቤትም እንደዚሁ ረጅም ጊዜ ያስቆጠረ ግን በጣም በዝቅተኛ የኑሮ ደረጃ ላይ የሚገኙ ተማሪዎችን የሚያስተናግድ ና በችግር ውስጥ የሚገኝ ነበረ በተለይ ቤተ መጽሀፍቱ በጭቃ የተሰራ ና ዲፈርስ የደረሰ ቤተ መጽሀፍት ነበረ ይህንን ቤተ መጽሀፍት እንደ አዲስ ለማሰራት ነው ዛሬ ፈረሳ ተደርጎ ስራ የተጀመረው እንደዚሁም ዙሪያ እንደዚሁ ለማስገንባት ጭምር ነው የተነጋገሩት ማለት ነው እንግዲህ ከዚህ ባለፈ በችግኝ ተከላም ጭምር የጠቅላይ ሚኒስትር ጽፈት ቤት እና ተጠሪ ተቋማቱ በችግኝ ተከላም ተሳትፏል ማለት ነው እንግዲህ የጠቅላይ ሚኒስትሩ የደህንነት አማካሪ የሆኑት አቶ ሙኒር መሐመድ አቶ መክዩ መሐመድ የአማካሪ ሚኒስትር ዴታ ናቸው እሳቸው እንደገለጹት ከሆነ እነዚህ ተጠሪ ተቋማቱ እያንዳንዳቸው ወደ አንድ ሚሊዮን ብር የሚሆን በማዋጣት በአጠቃላይ ወደ 24 ሚሊዮን ብር ተሰብስቦ ነው ይህ ፕሮጀክት እየተደረገ ያለው ብለዋል እንግዲህ በአጭር ጊዜም ተጠናቆ ለማስመረቅ ቃል ገብተዋል የሳቸውን ሀሳብ ተከታትለን ንመለስ እያንዳንዱ ከ15 ሚሊዮን ብር በላይ በማዋጣት በአጠቃላይ 24 ሚሊዮን የሚጠጋ ብር በማሰባሰብ ዛሬ ፋጂ ገዳ ወረዳ ላይ አንደኛ ትምህርት ቤቶችን የማደስ ስለ ትምህርት ቤቱ ካለች በደንብ መግለጽ ትችላለች በጣም ያሳዝን እንዲሁም ደፍተርና ቦርሳንም ያካተተ መርሃ ግብር ዛሬ አስጀምረናል ቀጥለን ደግሞ አስር አቅመደካማ ለሆኑ ቤቶችን የማድስ በይፋ አስጀምረናል በመጨረሻ ላይ ደግሞ ግሪል ሌጋሲ መሰረት በማ ግሪል ሌጋሲን ተጓራኝ ለማድረግ ዛሬ እዚህ የምንገኝበት ቦታ ላይ የጀግኝ ተከላ ግብር አድርገናል ማለት ነው በአጠቃላይ ዛሬ የጀመርነውን ነገር ከአንድ ወር በኋላ ደግሞ መተን አስሩን የአቅመደካማ ቤቶችን የምናስመርቅ እንዲሁም ደግሞ የተጀመሩትን ትምህርት ቤቶችንም አስመርቀን ደብተርና ቦርሳ ለተማሪዎች ሰትን እናስመርቃለን ማለት ነው እንግዲህ በስርዓት በዚህ ግብር ላይ ተሳተፉት አብዛኛዎቹ ሰራተኞች እንግዲህ ድጋፉን የሚያገኙት የአቅመ ደካሞች እንደዚህ አይነት ተግባራት ተጠናክረው ሊቀጥሉ እንደሚገባ አንስተዋል በተለይ የበጎ ፍቃድ አገልግሎቶቹ የብዙ ነዋሪዎችን ህይወት ሊያሻሽል የሚችል እንደመሆኑ እኛ ይህን እድል በማግኘታችን ደስተኞች ናቸው እንደኛ ደግሞ ይህን እድል ያላገኙ በርካቶች አሉ ሁሉም በአቅሙ እየተረባረበ እንደዚህ አይነት የበጎ ፍቃዶችን አጠናክረው እንዲቀጥል አንስተዋል የአረንጓዴ አሸራ መርሃ ግብሩም በጣም መቀጠል እንዳለበትና ከአየር ንብረት ለውጥ ጋር ተያይዞ ከእነዚህ ችግኞች መተከል ከጀመሩ በኋላ ብዙ ለውጥ እየመጣ እንደሆነ ነው ያነሱት ስለዚህ እንደዚህ አይነት የችግኝ ተከላዎች ተጠናክረው መቀጠል እንዳለባቸው ና ሁሉም ባለው አቅም ባለው አካባቢ ላይ ባለው ቦታ ላይ እንደዚህ አይነት የአረንጓዴ አሻራ መርሃ ግብሮች ላይ ተሳትፎ እያደረገ ለአየር ንብረት ለውጡ የበኩሉን አስተዋጽኦ እንዲያደርጉ ጥሪ ያቅርበዋል ማለት ነው በአጠቃላይ በእኔ በኩል ያለው መረጃ ይህን ይመስላል ዘመን በየንል አለስከ መረጃ እናመሰግናለን መልካም ቀን ይውለ አመሰግ